ምን ላድርግ እኔ እንዴ እንዴ ኪችን እኔ ነኝ ሳሎን እኔ ነኝ መኝታ ቤት እኔ ነኝ እዛ እኔ ነኝ ምኑ እኔ ነኝ እንዴ ስንት ቦታ ለበጣጣስ ነኝ እንዴ እንዴ በቃ ታዲያ ምን ነው ሁሉ እሱ ነው ወይ በህግ አምላክ እንደዚህ አይነት ድምጽ አታውጣብኝ። ይሄው አንተ ሰምቼ ገደል ገባ። አሁን ታስተርቀኛለህ አታስተርቀኝ? በእንድ ነው ወንድ ማጣጭ ምን አጥናጭ እንዴ? ና ነኝ እንዴ ሳይታ ይሄ ታይ ንፋስ ምንድነው ንፋስ? እኔ ምን አቤት ማን ነው ግን እኔን የደፈረኝ? ማን ነው ገብቶ ቀይኔ ነካ ዘይቱን የነካ ማን ነው? ይሄ ብቻ ነገር ዘይት ሻይስ ጣጣ በቃ ይሄው የተበላሸ ነው አይደል? ይሄን ማጽዳት ትልቅ ስራ ነው? ኖ ማር አቤት መድሃን ያለ ማቤት መድሃን ያለ አሁን ይሄን እንደው ሰው የለበሰ ይመስላል። ምን አይነት ስራ በር እንደዚህ እምት ይሄ በጣም ይቅርታ አርሶሙት እንዴ? አሁን ምንም አንተ ከፍለህ አስተምረኝ ቴኳንዶስ ዳስ መስግበኝ አንተ ማምጣት ህጉም አይፈቅድም። ተመረረ ህጉ አይፈቅድም። ህጉ ቴኳንዶ ማለት ሰላም ነው በቃ ህጉ አይፈቅድም። አሁን ግን አደርገዋል ህግ ተሰራ። ኧረ እንጂ በናይነሽ